ሄሎ ጋይስ፣ ሰላም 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 ብያለሁ። በያላችሁበት ሁላችሁም ሰላማችሁ ብዝትዝት ይበልልኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። አዲስም ከሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ። ቤተሰብ እንሆናለን። ፕሊዝ ሰብስክራይብ፣ ላይክ፣ ኮመንት ማድረጋችሁን አትርሱ። የዛሬ ቪዲዮዬ የሚያሳየው የቅቤ አነጣጠርን ነው። በቀላሉ ቤታችን ውስጥ እንዴት ማዘጋጀት እንደምንችል የሚያሳይ ነው። ለዛሬ የመረጥኩት ዊለው በተርን ነው እና ፒውር በተር። መጀመሪያ ግን የዚኛውን ቅቤ አነጓጎር እናይና ከዛ ወደሚቀጥለው ፓርት እንሄዳለን። አሁን እንደምታዩት ድስቱን በጣም ትንሿ ጋዝ ላይ በጣም ቀንሼ ጥጄዋለሁ። ምክንያቱም መንተክተክ የለበትም፣ መፍላት የለበትም። ጀስት እንዲቀልጥልኝ ብቻ ነው የማደርገው። እንደምታዩት አሁን እየቀለጠ ነው። ከቀለጠ በኋላ ልክ ግማሽ ሲደርስ እሳቱን እናጠፈዋለን። እሳቱን አጥፍተን በራሱ ቀስ እያለ እየተብላላ እንዲቀልጥ እናደርገዋለን። አሁን እዚህ ጋር እንደምታዩት እሳቱን አጥፍቼዋለሁኝ። የሚቀጥለው ስቴፕ አሁን ሙሉ ለሙሉ ቀልጧል። ከድነን ልክ ሲቀዘቅዝልን ፍሪጃችን ውስጥ እንከተዋለን፣ ኦቨርናይት እናሳድረዋለን። አሁን እንደምታዩት ይሄ ፍሪጅ ውስጥን ያደረው ረክቷል። ኦቨርናይት ካደረ በኋላ አውጥተን ልክ እኔ ቪዲዮ ላይ እንደማደርገው ታደርጉ ውስጥ ያለውን ውሃ እናጠለውና መልሰን እሳት ላይ በጣም ቀንሰን እንደመጀመሪያ እንጥደዋለን። ከቅመሙ ጋር ለማቀላቀል ያህል ብቻ። በተቻለኝ መጠን የማደርገውን ነገር በሙሉ ኤክስፕሌን ለማድረግ እሞክራለሁኝ። ምናልባት ሳላደርግ ያለፍኩት ነገር ካለ ኮመንት ላይ ጥያቄ ማስቀመጥ ትችላላችሁ። ያልገባችሁ ነገር ካለ ለመመለስ በጣም ደስተኛ ነኝ። አሁን እንደምታዩት ቀልጧል። እሳቱን አጥፍቻለሁኝ። 2 ማንኪያ ኮሮሪማ የሾርባ ማንኪያ፣ 1 እፍኝ ኮሰረት እና ግማሽ ማንኪያ ነጭ ቅመም ካላችሁ፣ ከሌላችሁ ችግር የለውም። ሁለተኛው ቅቤ በተርጊ ነው። ይሄንን ነው ያልኳችሁ። ይሄ ምንም አይነት ስራ አይፈልግም። ጀስት ድስት ላይ ገልብጦ ከቅመም ጋር የተቀላቀለውን ቅቤ አምጥቶ መገልበጥ ነው። ሰፋ ባለ ድስት ቅመሙን ከጨመርን በኋላ ቢያንስ 5 ወይ 6 ቀን ውጪ አስቀምጠን ሁል ቀን እናቀላቅለዋለን። ይሄ መጨረሻ ቀን እኔ 6 ቀን ነው። ይሄ 6ኛ ቀኑ ነው። ዛሬ እንግዲህ እናነጥራለን አብረን። ግማሽ የሾርባ ማንኪያ የሚሆን እጨምራለሁ። ምክንያቱም ቅቤ ብዙ እንዳያችሁት ብዙ ስለሆነ እንዳያንሰው ኮሮሪማ ግማሽ ማንኪያ እና 1 የሻይ ማንኪያ ጂንጀር ፓውደር ይዘ ድስቱ እንዳይዝብኝ እያረፍኩ በመካከል አማስለዋለሁ። ያው እንደምታዩት ውስጡ እየተንተከተከ ነው።
አረፋውን ከቷል። ከዚህ በላይ ልክ አረፋውን ሲከት ጋዛችንን እናጠፋና ወደ ዳር እናስቀምጠዋለን እስከሚቀዘቅዝ ድረስ። ያው ቅቤ በሚያምር መልኩ ደርሶልኛል። ሽታው በጣም ነው ደስ የሚለው። እኔ ሁል ጊዜ ለቤቴ እንደዚህ ነው እያነጠርኩ መጠቀመው። ጣዕሙ የኢትዮጵያ አይነት ጣዕም ነው ያለው እና እናንተም በምትወዱት ቅመም አንጥራችሁ መመገብ ትችላላችሁ። ያው ይሄ ሁለተኛ ቀኑ ነው። ምንም አይነት ከለር አልገባም። በጣም ነው የሚያምረው። ሻካራ ቅቤ ነው እና ቆንጆ ነው ብዬ አስባለሁ። እናንተ ደግሞ ከወደዳችሁት ኮመንት ላይ አሳውቁኝ። ከዚህም የተሻለ ሀሳብ ካለ አሳውቁኝ፣ እንማማራለን። ስለተከታተላችሁኝ ከልብ አመሰግናለሁ። ሌላው ስለ ድምፄ በጣም ይቅርታ። አይኖ ባድ ነው ትንሽ ድምፄ እና እስከሚቀጥለው ሳምንት መልካሙን ሁሉ እየተመኘውኝ፣ ፕሊስ ሰብስክራይብ ማድረጋችሁን አትርሱ። ላይክ፣ ኮመንት፣ ሼር አድርጉት።